ሞባይል ዳታችን 5G ማድረግ እንችላለን? እንዴት ፈጣን ልናደርገው እንችላለን የሚለውን ነው። መጀመሪያ ሴቲንግ ውስጥ እንገባለን። ከዛ ልክ ሴቲንግ ውስጥ ከገባን በኋላ እዚህ ጋር አክሰስ ፖይንት ብለን ሰርች እናደርጋለን። አክሰስ ፖይንት ብለን ሰርች እናደርጋለን። አክሰስ ፖይንት ብለን ሰርች እናደርጋለን እዚህ ጋር ማለት ነው። እንደየ ስልካቸው የተለያየ ሴቲንግ ስለሚኖረው ነው። አክሰስ ፖይንት የሚል መጥቶልኛል። ሚኒ ቴክኖ ስለሆነ ሊለይ ይችላል። ዞሮ ዞሮ አክሰስ ፖይንት ብላችሁ ሰርች አድርጉ። ከዛ አክሰስ ፖይንት ሲመጣላችሁ መግባት ነው። ልክ እንደዚህ ይመጣላችኋል። ኦልሬዲ እኔ 5G ነው እየተጠቀምኩ ያለው። ለእናንተ ለማስረዳት ስል ዲሊት ላረጋት ነው። አሁን ኖርማል ኢንተርኔት ነው ያለው። እንደዚህ ሲሆን ኖርማል ነው። 5G ለማድረግ እና ፈጣን እንዲሆንልን ለማድረግ እቺ ፕላስ ምልክቷን እንጫናታለን። ፕላስ ካልናት በኋላ እዚህ ጋር ኔም የሚለው ላይ 4.4.8.8 ከዛ 5G እንላታለን፣ ኔሟ ላይ ማለት ነው። ከዛ APN የሚለው ላይ ደግሞ 4.4.8.8 እንላታለን፣ APN የምትለዋ ማለት ነው። አሁን ልክ ሰርቨር የሚለው ላይ እንሄድና www.google.com እንላታለን። ከዛ APN ታይፕ የሚለውን እዚህ ጋር APN ታይፕ ላይ ዲፎልት እንላታለን APN ታይፕዋ። ከዛ APN ፕሮቶኮሏ እዚህ ጋር IP ቨርዥን 4 እና IP ቨርዥን 6 የሚለውን እንመርጣለን። ከዛ ምንቀረ ይሄ ባሪየር የሚላለ እዚህ ጋር እሱ ጋር ቢረር የሚል ላይ ገብተን አንስፔሲፋይድ ሳይሆን እነዚህ ከዚህ ውጭ ያሉትን አንስፔሲፋይድ ሳይሆን እነዚህን ስፔሲፋይድ እንዲያደርግ ቼክ እናደርጋቸዋለን። ሁሉም ማለት ነው። እነዚህም ሁሉ ቼክ እናደርጋቸዋለን። ከዛ ኦኬ እንለዋለን። እዚህ ጋር የራይት ምልክት አለች። ራይት ሌሎቹ የራይት ምልክት ከሌለ ደግሞ ሶስት ነጥብ እዚህ ጋር ትመራለች። እሷን ተጭናችሁ ሴቭ ማድረግ ነው። ሴቭ አድርገነዋል። አሁን ወደ 5G እንቀየራታለን። ከዛ የሚቀረው ምንድን ነው? ስልካችሁን ሪስታርት ማድረግ ነው ማለት ነው። ሪስታርት ባታደርጉትም ያው የኔውን ኢንተርኔቱ በጣም ፈጣን ይሆናል ማለት ነው። አመሰግናለሁ። ሀሳብ አስተያየታችሁን ግለጹልን።